competition for the good things it's brought to the name of football. Barnes. Hi, mwah. Goodbye, Del. እንዲስደላደል የጨዋታው ሜዳ ከጀግኖች መደዳ የኛ ድሮ ጮሆ ወይኔ አላመነም አይኔ አገባሁት እንዴ አይ ሳተናው ጓዴ አንበሳነህ እኮ እግራ ፈትልኮ በስንት እግሮች መሃል አግብተሃል ዜዞ ምን ነው ምክራ በዙ ልጆቹ ፈሩ እንዴ ይሄና ያልፋን ነው ኖ አይፈሩም የኛ ነች ይችላል አንድ ሁለት እንቡር ደረሰ በታምቡር መጣ በጥሮምባ መጣ ያዘው እንዳይወዘውዘው የጎሉን ግድግዳ ጎበዝ ተረዳዳ ታ ይሄን መሰል ፊንታ ይሄንን አይነት ጎል ይጠይቃል አንጎል ባንድነትም ያስብ ልጆችን ሰብስብ ጣል አርግናልሁን እንደዚህማ ትሁን ልጅ አይክፋ በጣም ባንተ ብቻ አልመጣም የሽንፈት አደጋ ተመልከት ዛጋ ከዋንጫው ክብራምባ አንዳንዱ ሲገባ ሌላው ፈሶ ብራዚል በለክሶ የእንግሊዝ በስጭት ፈረንሳይ በቁጭት ጀርመን ቀንዳብቅላ የኛ ማዘን ሁላ ያልፋል ወደ ኋላ ዛሬም ያለ ችግር ኳስ የነዳው እግር ዘላለም አይነዳም ኦ አዳም ማራዶና ብትሆንም ገናና ብትባልም ጀግና ህዝብ ነበርክና ገባ ወደ ህዝብ አመስግን ከልብ ተተኪውን ጀግና ያጨበጭብና ብራቦ ረክ ለቀቅ አርገኛቦ ዋ ተነስተምታ መታጎንብሳ ምን አይነት አበሳ አለቃለኝሳ ፎቶ እንደሚነሳ ጎኔ ተለጥፎ ግብግቡም ጦፎ ውጪ ግቢ ነፍሱ ሲተረማመሱ ይላል ሌላው ደሞ የኛ ልጅ ተጋድሞ እንዴት ይቆም ያንተው ታው ምን ነው የምን ሙግት ነው የምን ፍንግልግል ድጋፋችን እግል ፍቅራችን ይጋራ እንደ ባለንጀራ ጸጉራ ሸታሸት ውሸት ሂሂ አይጋቱሶ በዚህ በኩል ዳብሶ በዛ የባጨራ አረ እኔ ጠፋው ባላክ ምን አረኩ በማምላክ እዋይ ጉዴ የማና አካብዴ ምን ልሁን ነው ምትል ጨፍለቅ አርጉ እንደትል ገፍትሮ እንደጠላት አይ ጉርጭንቅላት ተጎተናልኛ ዳኛ ወይ ዳኝነትቴ እንዲ በሸርተቴ መሬት አጋድሜ ተረፍኩ ወንድሜ እንዴት ተቀለደ ምንም ካልፈየደ የዳኛው ሩጫ ሄይ ቢጫ እጭ ልክ አይደሉም ጋሼ ፍርዶን ያስተካክሉ ዝምበሉ ዝማንልምንቢ ይግባይ ላራጋቢ በልንገረን መልሱን ለቀቅ አርጉትሱን ፍርዳይ ቀለበስም ሮጣን ባንደርስም በገር ፈረሰኛ ኳሰኛ ነው ዳኛ እንዴ ምንድነውሱ እድሜ ለምላሱ ነቀነኩት በቃ የሆዱን ቡሃቃ ወይኔ ማታራዚ ወደዛ ወደዚ ታክቲኩን እንደዚ ደህና ተምረን ትንፋሽ ሳይበግረን ጨዋታው ሳይከዳን ምን ነክቷል ዚዳን ቱጋልከው በድንገት ሁለቱ አንገት ላንገት እንደ ተያያዙ እንደምን ነዚዙ አለሁ ክብሩ ይስፋ ጠፋ ሄ ያምርብሃል ይሄ